የጤና ሚኒስቴርና የጤና ባለሙያዎች የኮሮና ቫይረስ ስርጭትን ለመከላከልና ለመቆጣጠር የአስቸኳይ ጊዜ አዋጅ መታወጁ አስፈላጊ መሆኑን በመጥቀስ የተራዘመው ምርጫ የሚደረግበት ጊዜና ሁኔታ ላይ ለመወሰን ግን ተጨማሪ ጥናት ያስፈልጋል ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በበኩሉ ምርጫው ሊደረግባቸው የሚችሉ ሁለት የቢሆን አማራጮችን በማስቀመጥ በሁለቱም አማራጮች ግን ምርጫውን ለማድረግ የአስቸኳይ ጊዜ አዋጅ መነሳት አለበት ብሎ እንደሚያምን አስታውቋል። ተቋማቱ ይህን ያሉት የህገ መንግስት ጉዳዮች አጣሪ ጉባኤ በቀረበለት የህገ መንግስት ትርጉም ጥያቄ ዙሪያ ለሶስተኛና ለመጨረሻ ዙር የባለሙያዎችን አስተያየት ለመስማት ባካሄደው መርሃ ግብር ላይ ነው። በቀጥታ ስርጭት በተላለፈው በዚሁ መርሃ ግብር ላይ የጤና ሚኒስቴር፣ የህብረተሰብ ጤና ኢንስቲትዩት እንዲሁም የኢትዮጵያ ብሔራዊ ምርጫ ቦርድ ከፍተኛ አመራሮች ተገኝተው ማብራሪያ የሰጡ ሲሆን ከጉባኤው አባላት ለቀረቡላቸው ጥያቄዎችም ምላሽ ሰጥተዋል። ሪፖርተራችን ኤርሚያስ በጋሻው በዚሁ ዝግጅት ላይ ከተነሱ ሀሳቦች መካከል የተወሰኑትን ያስመለክተናል። ወረርሽኝ ትርጉሙ ከቁጥር ጋር የተያያዘ አይደለም። ቁጥሩ ውሳኔያችንን ነው፣ ምን አይነት ውሳኔ እንወስን እዚህ ቁጥር ላይ ሲደርስ የሚለው ነው እንጂ ወረርሽኝ በትርጉሙ ማየት የማይገባንን በሽታ ማየት ከጀመርን ወረርሽኝ ውስጥ ነው ያለ ነው ማለት ነው። አሁን ያለንበት ጊዜ እንግዲህ በወረርሽኝ ጊዜ ስታዩት ወደ ላይ ይወጣና ፒክ ከደረሰ በኋላ ወደ ታች ነው የሚወረደው። እኛ አሁን ወደ ላይ ላለመውጣት እየታገልን ነው። ያንን አክሰለሬሽን ፌዝ የሚለውን ለማቆም ነው እየታገልን ያለ ነው። ትንሽ ለቀቅ ብናደርገው ያንን መጋለብ እንጀምራለን ማለት ነው ወደ ላይ። ይሄ ወረርሽኝ ቁጥጥር ስር ውሏል ብለን መደምደም የምንችለው በየዕለቱ የሚያዘው በሽታ ቁጥር ብቻ ሳይሆን እንዳይሰራጭ የሚያስችለን አቅም የመገንባት የምርመራውን አቅም፣ የለይቶ ማቆያ፣ የሆስፒታሎች፣ የጽኑ ሕክምና ማቆያዎች እንደዚሁም የሎጂስቲክ ክምችታችን፣ ስርጭታችን ሁሉ ያንን የሚያስችል አቅም መፍጠሩን ማረጋገጥ ይኖርብናል። ስለዚህ በቀጣይ ወራት እንግዲህ የስርጭት ሁኔታው በከፍተኛ ሁኔታ የመጨመር አቅም ግን እንዳለው ታሳቢ ማድረግና አሁን የጀመርናቸውን የመከላከል ስራዎች አጠናክረን መቀጠል እንደሚኖርብን ታሳቢ ማድረግ አለብን። የህዝብን ጤና የሚጠብቁ ወገኖቻችን መንግስትን ጨምሮ የክልልን መንግስታት በእርግጥ ወደ በኋላ አድርገውታል። ያለውን የወረርሽኝ ስጋት ለመከላከል የሚወስዷቸው ወይም ውሰዱ ያሉን እርምጃዎች የምርጫ ሂደቱን ማከናወን እንደማንችል ስላሳየን ራሳችን እንደ ቴክኒሽያን ነው የምንቆጥረው፣ እንደ ቴክኖክራት። ከዛ አንጻር በደንብ ኦፕሬሽናላይዝድ የሚሆኑትን ነገሮች ነው ማሰብ የምንፈልገው፣ ከራሳችን አፈጻጸም አንጻር ማለት ነው። ለዛ ነው የምርጫውን ኦፕሬሽን ዲስራፕት የማድረጉን ነገር የሚመጣው ወረርሽኙ ከሚባለው ወይም የወረርሽኙ ስጋት ከሚባለው ሳይሆን ያንን ለመከላከል ተብሎ ኃላፊነት ያላቸው የመንግስት አካላት የሚያስቀምጧቸው ሪስትሪክሽንስ ናቸው። አትሂዱ፣ ከቻላችሁ ቤታችሁ ከተቀመጡ ካለ መንግስት፣ ስትሰበሰቡ አምስት፣ ግድ ከሆነ እንደ ዛሬው ደግሞ ይሄው እንደዚህ እያለ የሚሆን ከሆነ በዛ ሁኔታ ኢሌክሽን ማድረግ አንችልም እንላለን። ሶ የምንወስናቸው ውሳኔ ከሪስትሪክሽኖቹ መኖርና ለመኖር ጋር ነው የሚያያዘው። እንደ ነገሩም ሊደረጉ ይችላሉ። እንደ ነገሩ ሲደረጉ አንዳንድ ጊዜ ለምን ቢቀርስ አይሻልም ወይ የሚባል ነገር ሊያመጣ ይችላል። ምክንያቱም ዊውል ናት ኖ ስርዓቱ ካልተጠበቀና ያንን ትክክለኝነቱን የሚያረጋግጥ ቼክ በእያንዳንዱ ደረጃ ካልተቀመጠለት፣ ያንን ደግሞ በትክክል በገለልተኝነት የሚያስፈጽሙ ዜጎች ተመልምለው ሰልጥነው ካላደረጉት መጨረሻ ላይ የምንናገረው ቁጥርም ሆነ አሸናፊም ተሸናፊም ያው እግዚአብሔር ነው የሚያውቀው ላይ ነው የምንሆነው ማለት ነው። ያ ደግሞ ያው እንደምናውቀው ህገ መንግስታችን ላይ እንዳለው የዜጎችን ሉዓላዊነትም ሆነ የዜጎችን መብት የሀገራችንን ሉዓላዊነት የሚያረጋግጥ የሚገልጽ ምንም የሚገልጸው ነገር የማይኖረው ምርጫ ነው የሚሆነው። ጥሩ ምርጫ ግን ማድረጋችን አይቀርም። እርግጠኛ ነኝ ሊያም ብትጠየቅ ከኮቪድ መውጣታችን አይቀርም ትላለች። እና ያው የጊዜ ጉዳይ ነው እና ሁላችንም በያለንበት መስራት ያለብንን ነገር መስራታችን ጉዳይ ነው። በጣም አስቸጋሪ ጊዜ ቢሆንም በእኛ በኩል ዊ አር ሪዞልቭድ ህዝቡም ከኛ የሚጠብቀውን ምርጫ በምንችልበት ጊዜ ለማድረግ
የህገ መንግስት አጣሪ ጉባኤው ዛሬ የቀረበለትን ጉዳይ የሚሆን ለወደፊት የሚያቸውን ጉዳዮች በሀገሪቱ ዘላቂ ሰላም እንዲኖር፣ ዋስትና ያለው ዲሞክራሲ እንዲሰፍን፣ ኢኮኖሚያዊና ማህበራዊ እድገት እንዲፋጠን፣ በህግ የበላይነትና ፍትህ ላይ የተመሰረተ አንድ የፖለቲካና የኢኮኖሚ ማህበረሰብ ለመገንባት አጋዥ የሆኑ ውሳኔዎችና የውሳኔ ሀሳቦችን ለማመንጨት ቁርጠኛ መሆኑን በጉባኤው ስም አረጋግጣለሁ። በመርሃ ግብሩ ማጠናቀቂያ ላይ የጉባኤው ሰብሳቢ ወይዘሮ ማዛ አሸናፊ በጥቂት ቀናት ውስጥ የተደረጉት መድረኮችና በጽሁፍ አስተያየት የመሰብሰብ ሂደቶች ስኬታማ እንደነበሩ በመጥቀስ በጽሁፍም ሆነ በመድረክ አስተያየት የመስማት ሂደቱ መጠናቀቁን ተናግረዋል። በዚህ ሂደትም በተለይ በጽሁፍ ከ34 ተቋማትና ግለሰቦች አብዛኛዎቹ ወደ ተመሳሳይ ድምዳሜ የሚወስዱ 22 በጽሁፍ የተሰጡ አስተያየቶች የተሰጡ መሆኑን የሰማን ሲሆን ጉባኤው ጉዳዩን የማየት ስልጣን የለውም የሚለውን ጨምሮ የተለየ ሀሳብ ያላቸው የሚገኙበታል ተብሏል። ሰብሳቢዋ አክለውም በጽሁፍ የቀረቡት አስተያየቶች በጉባኤው ድረገጽ ላይ እንደሚወጡ የገለጹ ሲሆን በቅርቡ ምላሽ ይሰጥባቸዋልም ብለዋል።